ለህይወቶ እጅግ ጠቃሚ ምክሮችና ተሞክሮች ከፈለጉ ቻናሉን አይለፉት። ይጠቅሙታል። ሰብስክራይብ ያድርጉት። ሰላም ሰላም፣ እንዴት ናችሁ የተከበራችሁ የካፌት ዩቲዩብ አድማጭ ተመልካች ቤተሰቦቻችን? ሰላምታይ በያላችሁበት ሁሉ ከእናንተ ጋር ይሁን። ሰላም ነው፣ እግዚአብሔር ይመስገን፣ በጣም ደህና ነኝ። ዛሬ መረጃ ልሰጣችሁ የፈለኩት ወደ ሀገር ቤት ውስጥ ከቀረጥ ነጻ የሚገቡ ቃዎችን ዝርዝር እንድነግራችሁ ብዙዎቻችሁ ጠይቃችሁኛልና፣ ማናችሁም ከውጭ ሀገር ወደ ኢትዮጵያ የምትገቡ ሰዎች ኢትዮጵያ ውስጥ ከቀረጥ ነጻ ይዛችሁ የምትገቡት ቃዎች አይነትና ዝርዝር በደንብ አለ። ስለዚህ እነዛን እነግራችኋለሁ። በማስቀደም ግን መጀመሪያ የምነግራችሁ ነገር ሁለት አይነት ነው ምድቡ። የመጀመሪያው ለማንኛውም ሰው የሚፈቀድ ከቀረጥ ነጻ አለ። እንደዚሁም ደግሞ ቀረጥ ከፍላችሁ ታስገባላችሁ። ነገር ግን ያ ቀረጥ ከፍላችሁ ያስገባችሁት ደግሞ ለንግድ አገልግሎት የማይውል ግልጽ ነዋ። ለንግድ አገልግሎት የማይውል ነገር ግን ለራሳችሁ የምትጠቀሙበት ሆኖ ግን ቀረጥ ከፍላችሁ የምታስገቡት አለ። ሁለተኛው ነገር ደግሞ ቀረጥ ሳትከፍሉ የምታስገቡት ለንግድም አገልግሎት የማትጠቀሙት ለራሳችሁ ብቻ የምትጠቀሙት የእቃ አይነቶች አሉ። ምን ያህል ማስገባት ይቻላል? እነዛን ዝርዝር መረጃዎች እሰጣችኋለሁ። ሌላው ደግሞ ብዙዎቻችሁ እንደምታውቁት አሁን ከውጭ ሀገር ብዙ አመታትን ቆይታችሁ በትምህርትም ሊሆን ይችላል፣ በስራም አጋጣሚ ሊሆን ይችላል፣ በተለያዩ ሁኔታዎች ውጭ ሀገር እድሜያችሁን እዛ ያሳለፋችሁ ሰዎች ወደ ሀገር ቤት ስትገቡ እንደ ሌሎቹ ሰዎች አይደለም እናንተ የምትስተናገዱት። በተለየ ሁኔታ ለእናንተ ፌቨር ይሰራላችኋል። ማለትም ደግሞ ለእናንተ ልዩ ድጋፍ ይደረግና ይዛችሁ የምትገቡት እቃ አይነት እና ቁጥር እንዲጨምር ይደረጋል። ይህንን እንዴት ነው የምታገኙት፣ ከዛስ ፕሮሰሱን እንዴት ማድረግ ትችላላችሁ የሚለውን ለዛሬ በተወሰኑት እቃዎች ላይ ብቻ ነግራችሁና በተከታታይ በዚህ ዙሪያ ላይ መረጃ ሰጣችኋለሁ። ማለትም በአንድ ቪዲዮ ብቻ የሚያልቅ አይደለም። በጣም ብዙ የእቃ አይነቶችን ያሉት እነዛን የእቃ አይነቶችን ወደ አገር ቤት ማስገባት ብትፈልጉ እነማን ምን ያህል ትችላላችሁ የሚለውን በደንብ መረጃ እሰጣችኋለሁ። ስለዚህ ቪዲዮውን ከመጀመሪያው እስከ መጨረሻው ድረስ በደንብ በንቃት መከታተል አለባችሁ። ሲቀጥል ደግሞ አስተያየታችሁን ኮመንት ላይ ልታስቀምጡልኝ ትችላላችሁ ማለት ነው። አስቀድሜ ግን የምነግራችሁ ሁለት አይነት አገልግሎት የተፈቀደለት ሰው አለ። ሁለት አይነት ናቸው። የመጀመሪያው ማንኛውም ተጓዥ ነው። ማንኛውም መንገደኛ ከኢትዮጵያ ውጪ ወደ ኢትዮጵያ ቢገባ የሚፈቀድለትና የማይፈቀድለት አለ። እንደዚሁም ደግሞ ከቀረጽ ነጻ የሆነና ከቀረጽ ነጻ ያልሆኑ እቃዎች አሉ። አንደኛው ይሄ ነው። ይሄ ማለት ለምሳሌ እኔ ዛሬ ተነስቼ ዱባይ ብሄድ፣ ከዛ በኋላ ዱባይ 3 ቀን ወይም 5 ቀን ቆይቼ ብገባ ይዣቸው ምገባውና ይዣቸው ማልገባው እቃዎች አሉ። በተጨማሪ ደግሞ ይዤ ስገባ ከቀረጽ ነጻ የሚሆንልኝ የእቃ አይነት አለ። እንደዚሁም ደግሞ ቀረጽ ከፍዬ ነገር ግን ለንግድ አገልግሎት እንዳልጠቀም ተደርጎ ለግሌ እንድጠቀምበት የሚፈቀዱ የእቃ አይነቶች አሉ። እነሱን አንደኛው ተራ ላይ እነግራቸዋለሁ። ሁለተኛው ደግሞ ተመላሽ ኢትዮጵያውያን በተለያዩ ሙያዎች ከኢትዮጵያ ውጪ ለማገልገል በህጋዊ መንገድ ተቀጥረው ወይም በሌላ ህጋዊ ስምምነት ኢትዮጵያ ውስጥ ለማገልገል የሚመጡ ትውልደ ኢትዮጵያውያን ወይም የውጭ ሀገር ዜጎች ወይም መንግስት በሚያደርገው ልዩ ጥሪ የሚመጣ ኢትዮጵያዊ ወይም ትውልደ ኢትዮጵያዊ ወይም ደግሞ የውጭ ሀገር ዜጋ ማንኛውም ኢትዮጵያ ውስጥ ኢንቨስት ያደረገ ትውልደ ኢትዮጵያዊ ወይም የውጭ ሀገር ባለሙያ ወይም ባለሀብት ወይም አንድ አመትና ከዛ በላይ በግል ስራ ወይም በቅጥር ወይም በትምህርት ከሀገር ውጪ የነበሩ ሰዎች ወደ ኢትዮጵያ ሲገቡ የሚፈቀድላቸው የተለየ ፍቃድ አለ። ለምሳሌ እንደ ማንኛውም እኔ እዚህ ነው የምኖረው፣ ኢትዮጵያ ውስጥ ነው የምኖረው። ብድግ ብዬ ዛሬ እንደነገርኳችሁ ዱባይ የሆነ ሀገር ደርሼ አገር ቤት ስገባ ለእኔ የሚፈቀድልኝ ቁጥርና
ብዙ አመት ወይም 10 ወይም ደግሞ 1 አመት እና ከዛ በላይ ከቆዩት ጋር እኩል አይፈቀድልኝም። ምክንያቱም ብዙ አመት ወይም ብዙ ወሮችን በውጭ ሀገር የኖሩ ሰዎች ብዙ ቃ ይኖራቸዋል ወደ ሀገር ቤት ይዘው የሚመጡ ሰዎች። ስለዚህ እነዛ ሰዎች ይዟቸው የሚገቡት እቃ በመጠን ከዚህኛው ወይም ከእንደኛ አይነቱ ሀገር ቤት ለሚመላለሰው ሳይሆን ከውጭ ከሚመጣው ሰው አንጻር ሲታይ የተሻለ ቁጥር ወደ ሀገር ቤት ይዘው እንዲገቡ የሚፈቀድበት ሁኔታ አለ። ስለዚህ እሱን በዝርዝር እነግራችኋለሁ ማለት ነው። ከዛ በኋላ ደግሞ ከቀረጽ ነጻ በተለይ አረብ ሀገር ያላችሁ እህት ወንድሞቼ ከቀረጽ ነጻ ወደ ሀገር ቤት እቃዎችን ለማስገባት የምታጽፉት ወረቀት አለ። እሱን ወረቀት የት እንዴት ታጽፋላችሁ እሱንም መረጃ ሰጣችኋለሁ። ስለዚህ ቪዲዮን ልጀምር ነው። በሉ ላይክ አድርጉ። አሁን እንጀምር። እኔም ቪዲዮን ልጀምር እናንተም ላይክ አድርጉ ሼር አድርጉ ኮሜንት ላይ ደግሞ አስተያየታችሁን ጻፉ። እንጀምር። እንግዲህ ብዙዎቻችሁ በብዛት የምታስተላልፏቸው እቃዎችን ላይ ነው ትኩረት ማድረገው። በአብዛኛው ኤሌክትሮኒክስ እቃዎች ላይ ለዛሬ ትኩረት ላርግና በሚቀጥለው ደግሞ ሌሎችን እጨምርላችኋለሁ። ለማንኛውም በብዙዎቻችሁ ዘንድ ቴሌቪዥን ወደ ሀገር ቤት ይዞ መግባት ትፈልጋላችሁ። ስለዚህ ተመላላሹም ሆነ ብዙ አመት የቆየ የውጭ ሀገር ዜጋም ይሁን ትውልደ ኢትዮጵያዊ ወይም ኢትዮጵያዊ ምን ያህል ቴሌቪዥን ይፈቀድለታል ብትሉኝ፣ የሚፈቀድላችሁ ለሁለታችሁም ወይም ለሚመላለሰውም ከውጭ ብዙ አመት ቆይቶም የሚመጣም አንድ ቴሌቪዥን ትችላላችሁ። አንድ ቴሌቪዥን ከዚህ በፊት ይዛችሁ ገብታችሁ ማታቁ ከሆነ አንድ ቴሌቪዥን ይዛችሁ መግባት ትችላላችሁ። ኢንቹን ደግሞ የፈለጋችሁትን ያክል ገደብ የለውም። ስለዚህ ምንም አይነት ገደብ እንደሌለባችሁ አውቃችሁ የፈለጋችሁትን ኢንች ያክል ይዛችሁ መግባት ትችላላችሁ። ነገር ግን ከዚህ በፊት ይዛችሁ ገብታችሁ ከቀረጽ ነጻ ተብሎ አሳለፋችሁ ዳግመኛ ሂዳችሁ እንደገና መጥታችሁ ከቀረጽ ነጻ ይገባል ማለት አይደለም። ቢያንስ 2 አመት ከዚህ በፊት አስገብታችሁ ማታቁ መሆን አለበት። ይሄንን በደንብ አስረግጬ ነግራችኋለሁ። ሁለተኛ የቴሌቪዥን ማስቀመጫ። የቴሌቪዥን ማስቀመጫ ሁሉም አንዳንድ ተፈቅዶለታል። ስለዚህ ቴሌቪዥኑን ከማስቀመጫ ጋር አስገባሉ የምትሉ ትችላላችሁ። ሌላው ደግሞ ኮምፒውተር ነው። ኮምፒውተር ለሚመላለስ ሰው አልተፈቀደም፣ ከቀረጽ ነጻ አልተፈቀደም። ስለዚህ ኮምፒውተር ስላችሁ ዴስክቶፕ ማለት ነው። እሺ፣ ዴስክቶፕ ለማንም ሰው አልተፈቀደም። ነገር ግን ከቀረጽ ነጻ ባይፈቀድም እንኳን ቀረጥ ከፍላችሁ ግን ለግል መጠቀሚያ የሚሆን አንድ ማስገባት ትችላላችሁ። እሺ፣ አንድ ማስገባት ትችላላችሁ። ብዙ ጊዜ ግን ውጭ ሀገር ለቆያችሁ ሰዎች ከቀረጽ ነጻ 2 ትችላላችሁ። ከቀረጽ ነጻ 2 ትችላላችሁ። በተጨማሪ ደግሞ 2 ቀረጥ ከፍላችሁ ማስገባት ትችላላችሁ። እንበልና አንድ ሰው 4 ዴስክቶፕ ማስገባት ቢፈልግ 2ቱን ከቀረጽ ነጻ 2ቱን ደግሞ ቀረጥ ከፍሎ ለግል መጠቀሚያነት ወደ ሀገር ቤት ማስገባት ይችላል። ግልጽ ነው አይደለ? ላፕቶፕን እንመልከት። ላፕቶፕ የትኛውም ኢንች በየትኛውም አይነት ደረጃ ይሁን ከቀረጥ ነጻ 1 ይፈቀዳል። ከቀረጽ ነጻ 1 ይፈቀድላችኋል። ቀረጥ ከፍላችሁ ደግሞ 2 ማስገባት ትችላላችሁ። ስለዚህ እንበልና የሚመላለስ ሰው 1 ከቀረጽ ነጻ እንደዚሁም ደግሞ 2 ቀረጥ ከፍሎ ለግል መጠቀሚያው ይዞ መግባት ይችላል። እንበልና ቤተሰብ ውስጥ 3 ልጆች ላፕቶፕ ግዙልኝ ከውጭ ቢሉና ከውጭ ቢያስልኩ አንደኛው ከቀረጽ ነጻ ይገባል፣ 2ቱ ደግሞ ቀረጥ ይከፈልባቸዋል ማለት ነው። ነገር ግን ከውጭ ብዙ አመት የኖሩ ወደ ሀገር ውስጥ ሲገቡ ግን 2 ላፕቶፕ ከቀረጽ ነጻ ይፈቀድላቸዋል፣ እንደዚሁም ደግሞ በቀረጥ 3 ላፕቶፕ ይፈቀድላቸዋል። በድምሩ እንግዲህ 5 ላፕቶፕ ማስገባት ሲችሉ 3ቱ በቀረጥ 2ቱ ደግሞ ከቀረጽ ነጻ ሆኖ መግባት ይችላል ማለት ነው። ግልጽ ነው አይደለ የምነግራችሁ ነገር? ሌላው ደግሞ ኮምፒውተር ባትሪ። አሁን የላፕቶፕ ባትሪዎችና ሌሎች አክሰሰሪዎችን ወይም መለዋወጫዎችን
ከቀረጽ ነፃ ተመላላሽ ሰው አንድ ጊዞ መግባት ይችላል። በቀረጥ ደግሞ ተጨማሪ ሁለት ማስገባት ይችላል። በውጭ ብዙ ጊዜ የኖረ ሰው ደግሞ ከቀረጽ ነፃ ሁለት ይፈቀድለታል። እንደዚሁም ደግሞ በቀረጥ ሶስት ይፈቀድለታል ማለት ነው። ሌላው ፓልምቶፕ፣ አይፓድ፣ ታብሌት እነዚህ ምን ያህል ይፈቀዳል ካላችሁኝ ፓልምቶፕ ወይም ደግሞ አይፓድ ወይም ታብሌት አንዳንድ ይቻላል ከቀረጽ ነፃ ለሚመላለስ ሰው። በቀረጥ ደግሞ ሁለት ተጨማሪ ማስገባት ይቻላል። ነገር ግን ብዙ አመት በውጭ ሀገር ለቆዩ ሰዎች ከቀረጽ ነፃ ሁለት በቀረጽ ደግሞ ሶስት ማስገባት ይችላልላችሁ ማለት ነው። ገብቷችኋል? ገብቷችኋል አይደለ? ያልኩ ያለሁት እንበልና ታብሌት ሶስት ማስገባት ብፈልግ አሁን እኔ ዱባይ ደርሼ ሶስት ታብሌት ብገዛ አንዱን ብቻ ነው ከቀረጽ ነፃ ማስገባት የምችለው። ቀሪውን ሁለቱን ቀረጥ ከፍዬ አስገባለሁ ማለት ነው። ነገር ግን ብዙ አመት ከኢትዮጵያ ውጭ ቆይቼ የምመጣ ከሆነ ደግሞ ታብሌት ከቀረጥ ነፃ ሁለት አስገባለሁኝ፣ እንዲሁም ደግሞ ተጨማሪ ቀረጥ ከፍዬ ሶስት አስገባለሁ። በድምሩ አምስት ታብሌት ይኖረኛል ማለት ነው። ግልጽ ነው? እሺ። ሌላው ደግሞ ኖርማል ፕሪንተር ማስገባት የምትፈልጉ ካላችሁ ፕሪንተር ከቀረጽ ነፃ ለተመላላሽ አይፈቀድም። ነገር ግን አንድ ቀረጥ ከፍሎ ማስገባት ይችላል። እንደዚሁም ደግሞ ውጭ ሀገር ብዙ አመት የኖረም አንድ አንድ ነው። ቀረጥም ከፍሎም ከቀረጽ ነፃ አንድ ማስገባት ይችላል። እሺ። አይፓድ፣ MP3 ፕሌየሮች፣ አይፓድ እና MP3 ፕሌየሮች ከቀረጽ ነፃ ተመላላሾች ሁለት ማስገባት ትችላላችሁ። እንደዚሁም በተጨማሪ ደግሞ ሁለቱን ቀረጥ ከፍላችሁ ማስገባት ትችላላችሁ። በድምሩ አራት ይሆንላችኋል ማለት ነው። እንደዚሁም ደግሞ ብዙ አመት ውጪ ኖራችሁ ከቀረጽ ነፃ አራት ማስገባት ትችላላችሁ። ተጨማሪ ደግሞ ቀረጥ ከፍላችሁ አምስት ማስገባት ትችላላችሁ። ፍላሽ ዲስክ፣ ፍላሽ ዲስክ በቁጥር አምስት ከቀረጽ ነፃ ተመላላሾች ማስገባት ትችላላችሁ። እንደዚሁም ደግሞ ቀረጥ ከፍላችሁ 10 ፍላሽ ዲስኮች ማስገባት ትችላላችሁ። ከውጭ የምትመጡ ብዙ አመት የቆያችሁ ደግሞ ከቀረጽ ነፃ 10 እንደዚሁም ደግሞ በቀረጥ 10 ማስገባት ትችላላችሁ። የፕሪንተር ቀለም ተመላላሽ አይቻልም። እንደዚሁ ግን ቀረጥ ከፍላችሁ 10 ማስገባት ትችላላችሁ። ያለ ቀረጥ ብዙ ጊዜ ውጭ ሀገር የቆያችሁ ኢትዮጵያውያን አራት ማስገባት ትችላላችሁ። እንደዚሁ ደግሞ ቀረጥ ከፍላችሁ 10 ማስገባት ትችላላችሁ ማለት ነው። ትንሽ ስለ ሙዚቃ መሳሪያ ልንገራችሁና የዛሬ ቪዲዮን ጨርሳለሁ በዚህ ጉዳይ ላይ ማለት ነው። በሌላ ጊዜ ደግሞ የሌሎችን የማቀዝቀዣ ስልኮች ሌሎችን ደግሞ በሚቀጥለው ቪዲዮ ላይ በተከታታይ አቀርብላችኋለሁ። የኪቦርድ ብዙዎች እንግዲህ ያመጡ ይሸጣሉ። ዋጋውም ጥሩ ነው ኢትዮጵያ ውስጥ ሲሸጥና ምን ያደርጋሉ? በተለይ ብዙ ጊዜ ውጭ ሀገር የኖሩ በተለይ አረብ ሀገር የሚኖሩ ሰዎች ኪቦርድ ይዘው ይመጣሉ። ከዛ ይሸጣል። ጥሩ ስለሚሸጥ የሆነ ነገር ያደርጉበታል። ለማንኛውም እንዴት ነው የሚለውን ነገር እናውራ። ማንኛውም የሙዚቃ ኪቦርድ መጫወቻ ማለት ነው፣ ፒያኖና ባለ እግር ይጨምራል ማለት ነው። እግር ያላቸውን ኪቦርዶች ይጨምራል። ለተመላላሽ ከቀረጽ ነፃ አልተፈቀደም፣ እንዳትሞክሩት። ስለዚህ ቀረጥ ከፍላችሁ ግን አንድ ማስገባት ትችላላችሁ። ቀረጥ ከፍላችሁ አንድ ማስገባት ትችላላችሁ። ያስገባችሁትም ለግል አገልግሎታችሁ እንጂ ለንግድ አይቻልም ተብሏል። ከውጭ ተመላሾች ግን ከቀረጽ ነፃ አንድ ማስገባት ትችላላችሁ። እንበልና ፒያኖ በቤታችሁ ያላችሁ ሰዎች ሁልጊዜ ማታ ማታ ፒያኖ የምትጫወቱ ከሆነና አሁን ኢትዮጵያ ስትመለሱ ያለ ፒያኖቻችሁ መንቀሳቀስ ማትችሉ ካላችሁ ከቀረጽ ነፃ አንድ ማስገባት ትችላላችሁ። በተጨማሪ ደግሞ ቀረጥ ከፍላችሁ ተጨማሪ አንድ ማስገባት ትችላላችሁ። ሌላው ለህፃናት ኪቦርድ እንበልና ለቤተሰብ ለልጆቻቸው ምናምን ከውጭ ኪቦርድ መጫወቻ ብታመጡላቸው ተመላላሾች ከቀረጽ ነፃ አንድ ትችላላችሁ ለልጆቻችሁ። እንደዚሁም ደግሞ ተጨማሪ በቀረጥ ሁለት ማስገባት ትችላላችሁ። ውጭ ሀገር ብዙ ጊዜ የኖራችሁ
ኢትዮጵያውያን ደግሞ ያለ ቀረጥ ሁለት ትችላላችሁ፣ በተጨማሪ ደግሞ ሁለት መጨመር ትችላላችሁ ቀረጥ ከፍላችሁ ማለት ነው። ሌላው ኤሌክትሮኒክስ ጊታር ነው። በተጨማሪም ሳክሲፎን በየአይነቱ እንደነዚህ አይነት ቃዎችን ከቀረጥ ነጻ ተመላላሾች ማስገባት አትችሉ። ነገር ግን አንድ ማስገባት ትችላላችሁ ቀረጥ ከፍላችሁ። በተጨማሪ ደግሞ ውጭ ሀገር ብዙ ጊዜ ይኖራችሁ ኢትዮጵያውያን እናንተም ከቀረጽ ነጻ አንድ ትችላላችሁ። እንደገና በተጨማሪ ደግሞ ቀረጥ ከፍላችሁ አንድ ማስገባት ትችላላችሁ። ቫዮሊን፣ ቫዮሊን ማለት ትከሻ ላይ ተደርጋ የምትጫወቱት የማሲንቆ ምትክ ማለት ነው። እሱን ተመላላሾች አንድ ማስገባት ትችላላችሁ። በተለይ ብዙ ሴት ልጆች ቫዮሊን መጫወት ይወዳሉና ሙዚቃ ትምህርት ያስተማራችሁ ቤተሰቦች ከውጭ ሀገር ማምጣት የምትችሉት አማራጭ ካላችሁ ቫዮሊን ቆንጆ ነውና ቫዮሊን አንድ ይቻላል ከቀረጽ ነጻ። በተጨማሪ ደግሞ አንድ መጨመር ትችላላችሁ ቀረጥ ከፍላችሁ። ውጭ ሀገር ያላችሁም በተመሳሳይ አንድ ከቀረጽ ነጻ፣ አንድ ደግሞ ቀረጽ ከፍላችሁ ማስገባት ትችላላችሁ። ቦክስ ጊታር፣ ቦክስ ጊታር ለሁሉም አንዳንድ ተፈቅዷል። ለተመላላሹም ከቀረጽ ነጻ አንድ፣ በቀረጽ አንድ፣ እንደዚሁም ደግሞ ውጭ ሀገር ብዙ ጊዜ የኖረ ሰውም ሲገባ ከቀረጽ ነጻ አንድ፣ ቀረጽ ከፍሎ አንድ። ከዚህ በላይ ግን ለንግድ አገልግሎት ነው የሚውለው ተብሎ ምናልባትም ሊወረስባቸው ይችላል ማለት ነው። ግልጽ ነው አደለ? አመሰግናለሁ። እንግዲህ እንዳላበዛባችሁ በጣም ብዙ ነው ዶክመንቱ፣ እየከፋፈልኩኝ አቀርብላችኋለሁ። በሚቀጥለው ቤት ውስጥ ለምንጠቀመው አገልግሎት ለምሳሌ ዲቪዲ ማጫወቻ ከነ ስፒከሩ፣ ጂፓሶች፣ ፍሪጅ፣ ቴፖች፣ እንደዚሁም ደግሞ ሆም ሲኒማ ሲስተም ስፒከሮችን፣ የድምፅ ማጉያዎችን፣ የሙዚቃ መሳሪያ ስታንዳርዶችን፣ እነዚህን በደንብ መረጃቸውን እሰጣቸዋለሁ። እንደዚሁም ሞባይል ስልኮች፣ ቀፎች፣ ዲሾች እነዚህን ነገሮች እናያለን። በሚቀጥለው ደግሞ ኩሽና ወይም የምግብ ቤት እቃዎችን በተመለከተም እነግራችኋለሁ። የዳቦ ማሞቂያ ስቶቭ፣ ፍሪጅ፣ እንደዚሁም ደግሞ ይሄ ምንድን ነው የተለያዩ ሲሊንደሮችን፣ እነዛን ደግሞ ምን ያህል ከቀረጽ ነጻ እንደሚቻል እነግራችኋለሁ። የስጋ መፍጫ በጣም ብዙ አሉ። የሻይ ቡና፣ የጁስ መፍጫ እናንተ የምትፈልጓቸው ማለት ነው። እነሱን የወጥ ቤት እቃዎችን በሙሉ ደግሞ በሚቀጥለው ቪዲዮቼ ላይ አቀርብላችኋለሁ። ለዛሬው ግን እዚህ ላይ ይብቃል። ስለ ተከታተላችሁኝ ከልብ ነው የማመሰግነው። እግዚአብሔር ይስጥልኝ። ቪዲዮን ሼር አድርጉልኝ እባካችሁ፣ ለሌሎች ይድረስ። ደግማችሁ ይህንን ጉዳይ እንዳትጠይቁኝ በእናታችሁ፣ ደውላችሁ ማለት ነው። ምክንያቱም ቪዲዮ ላይ ሁሉም ነገር ስላለ ቪዲዮን ተመልከቱት። ደግማችሁ ብትጠይቁኝ ዶክመንቱን እጄ ላይ ይዤው ስለማልዞር ወዲያውኑ ላልነግራችሁ ስለምችል ብደግሙ መልሼ ደግሜ ቪዲዮ እንድታዩ ነው የምጠይቃችሁ እንጂ ማብራሪያ ልሰጣችሁ ስለማልችል በዚህ ጉዳይ ላይ እንዳትደውሉልኝ እሺ። ሌሎች ጉዳዮች ካለ ግን ደውሉልኝ በ0953 98 88 21 ላይ ልደውሉልኝ ትችላላችሁ። ቸር ሁሉ ይግጠማችሁ። ቻው።